ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅቱን ጀመረ። እንኳን ለብርሃለ ጥምቀቱ በሰላም አደረሳችሁ። ደረጃ ኃይሌ ነኝ። ዛሬ የጥምቀት ልዩ ዝግጅት በደስታ የምንዝናናበት መሰናዶ አቀርበንላችኋል። ከፕሮግራማችን ጋር አብራችሁን ቆዩ። ሱባሌኒን እባላለሁ። የኤሮሬ ቲያትር ፕሮዳክሽን ስራ አስኪያጅ ነኝ። ዛሬ ጥበብ በፋና ለተሰኘው ልዩ የመዝናኛ ፕሮግራም ጥምቀትን በማስመልከት ስነ ጽሁፍ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ዘና በሉልኝ። ስለት ሰማይ ጎህ ቀደደ ለአዲስ አዳይ ብስራት፣ ደግሞ እንደ ልማዱ አታሞ ተመታ። እምባርግ ተባለ ለአዲሱ መባቻ ሊወረድ እስክስታ። የመስከረም ጣዕሙ ሳይዳምን ቀለሙ፣ በአባቶች ተባርኮት ተዘክረን ዘመን፣ ከትልማችን ማማ ከተስፋችን ወሰን አሻገረን ዘመን። በዚህ ሁሉ ውደት የልቤ ጥኑሱስ የትዝታ የጣ፣ ደግሞ እንደ ልማዷ ሆዴን ልታባባ። ትዝ ትለኛለች በገናው ጨዋታ፣ ትዝ ትለኛለች በጥምቀት ጨዋታ፣ ትዝ ትለኛለች አውደ ዓመት ሲመጣ። በዘመን ብራና ተፈጥሮዋን ኩሏት፣ ትዝታሽ ከጎኔ ሳቅሽ ልቤ በቅሎ ትናፍቅኛለሽ። ዳና ሽድሜ ነው ጠብቶ የምከተለው፣ ያንቺ ጫፍ ጅማሮ ለህልሜ ትልሙ ነው። አስታውሳለሁ አብና በጥምቀት ዋዜማ፣ ብቸኛ ነኝ ብዬ በለመንኩት ጸሎት፣ ይሄው ጥምቀት መታ ትዝተዋ ከርሞ። አልድህልኝ አለ ብዬህ ነበር እኮ፣ ምስራቷ ቢሆን ለአውደ ዓመቷ ማግስት፣ እንቁ አልማዝ ልቸራት ለፍቅሯ መወደስ። ወርቅ ወርቅ ላይ አይደምቅ አያስታግስ ጥሟን ያምሮቷን መናፈቅ። የልቤ ጥኑሱስ የትዝታ የጣ፣ ትናፍቀኛለች ጥምቀቱ ሲመጣ፣ አውደ ዓመት ሲመጣ። በቄጠመው ጉዝጓዝ ዝባዳ ደስ ከርቤው፣ ካንቺ ሳይልቅብኝ የወዘናሽ ጣሙ ማዛሽ ነው የሚጠራኝ። ደንዳናው ደረቴ የሳንቃ ግማዱ፣ ደጀን ይሁንና ለባዳ ዘመዱ። ከቅጥር አምባሽ ስደርስ ይኮሽሻል አንቺ አይ ልቤ፣ ምስኪኑ ተማጻኝ ግራ ጎንን በእምነት እደፍናለሁ ብዬ የአካላቴን ክፍተት። በጎዳናው መሃል ናቆንጅዬ የሚሉት በዲም ላይት ጓዳ አቅል በሚሰሙት፣ እጅ አልሰጥም ብዬ በስለት ልዋጋ። አስታውሳለሁ አምና በጥምቀት ዋዜማ፣ ብቸኛ ነኝ ብዬ በተሳልኩት ጸሎት። ረግዳ እንድንቤ ታዛ ለቀኖናህ እንዲህ ብዬህ ነበር፣ አንዷን ቅንጣት ሰበዝ ጽንሰት የሚያድጉባት፣ የዘመኔን ቅጣይ ዘር የሚፈራባት። ነጠላውን ስሜን ፍቃ በአባትነት፣ ያንቱታዬን ስሪት ስጠኛልኩ በአፍታ። በመቅን አልፈው መስክ ስር አምሮቴን ልረሳ፣ በእሷ መዋተቴን አይቆጡም ብዬ የጌቶች ጌታ። ገባው ወደ መስኩ ለገና ጨዋታ፣ አቃተኝ ጨዋታው መስኩን ማካለሉ፣ የጉንጮቿ ንጻት በአይኖች የተሳሉ። ናፍቆትሽ አንድ ልቤን ሁሩኖ እየለጋት፣ ምን የሚሉት ምንዳ ምን የሚሉት ፍዳ። አካሌን ገጠመው አካሌን አዛለው፣ የትኛው ሸንጎ ነው አሳራቂው መንበር? ስፍሬ ያራቀውን አንድ የሚያደግ ሀገር። ደግሞ ይመጣል ጥምቀቱ በታቦታ ትቅፍ፣ ኃጢአትን ልናነጻ መባረክ መመስቀል መታደል ድነትን። ይህን ገድል ትቼ ነፍሴ ወድቃ ላንልብ፣ እከተልሻለሁ እርምጃሽ ልኮብኝ ከካህናት ወረብ። ደግሞ ይመጣል ጥምቀቱ በታቦታ ትቅፍ፣ በኃጢአት መንጻትን መባረክ መመስቀል መታደል ድነት። ይህን ገድል ትቼ ነፍሴ ወድቃ ላልንብ፣ እከተልሻለሁ እርምጃ ሽልቆብኝ ከካህናት ወረብ። ከሕፃናት ዘፈን ከእናቶች እስክስታ፣ ከመዘምራኑ ሽብሸባና ልልታ፣ ከተክሌው አቋቋም ከያሬዱ ዜማ፣ ይልቁን ስርቅርቅ ድምፅሽ ነው የጆሮዬ ግርማ። እንዳትመላለሽ በደብራን ግዞት ምልጃ በሚያደርሱ ኩሉ ዝፍ አይኖችሽ ግዳይ እንዳይነሱ፣ አስታማሚ ያጡ የፍቅርሽ ተማላጅ ቅጽፍ እንዳይበዙ። በልብሽ ፍላጻ በጦረኛው ቀስት ልብ ከተወጋ እልፍ ነው መዘዙ። ይልቁን ስርቅርቅ ድምፅሽ ነው የጆሮዬ ግርማ። እንዳትመላለሽ በደብራን ግዞት ምልጃ በሚያደርሱ ኩሉ ዙፍ አይኖችሽ ግዳይ እንዳይነሱ፣ አስታማሚ ያጡ የፍቅርሽ ተላማጅ ቅጽፍ እንዳይበዙ። በልብሽ ፍላጻ በጦረኛው ቀስት ልብ ከተወጋ እልፍ ነው መዘዙ። ረግዳ አንድ ነፍሴ ታዛ ለቀኖናህ እንዲህ ብዬህ ነበር፣ ይሄው በዓመት በዓመት አልደረሰምና የተሳልኩት ስለት። ቂዳሬን ላስነብብ ከጠፋችኝ ሕይወት፣ አንተም ካልሰጠኝ አካላቴን ስርት። ይሄው በዓመት በዓመት የድሜ ቅኝቱ ይዞራል በዑደት፣ አንድም ወደ ሞት ነው አንድም ወደ ልደት። አመሰግናለሁ።